ሳምሲንግ ተጠቃሚን አዋዶ ሀሳብ ከበልዎም ብክና ሼር አለ፣ ኮሜንት አለ፣ ፎሎ አለ። ሴቲንግ አገካ አድቫንስ ፊቸር ነው የሲተከም ማልቲ ዊንዶ ነው የሲተከም ከበየሰሱም ኦፍ ይኮና አለከም ስዋፕ ፎር ስፕሊት ስክሪን ኦን ስዋፕ ፎር ፖፕ አፕ ቪው ኦን ፉል ስክሪን ኢን ስፕሊት ስክሪን ቪው ኦን አለካ ከወሮን ሲልጉመነ ቻስና ታብታቦ ፊት ማከተከም ካይሴቦኮ አማሐሰኮ ነቀያ ተከም ፎቶ ይማዩ ለወልተከና ሰከመን ማዩ ቋጊሰከም ለምሳሌ ማግስ ከበየን ፕሌይ ስቶር አግሶን ከበየን ፕሌይ ስቶር አግሰን ፕሌይ ስቶር አርማ ሎጎ ነከተከም ዋሮ ያን ኦፕን ኢን ስፕሊት ስክሪን ቪው ኮ የሰከም ፕሌይ ስቶር አናግሰከም ወሮና አግሶ አሰኩሉ ማይተ ከኖ ለከ ለምሳሌ ፌስቡክ አግሶ ፎቶ ማሰኩና አግስተከም ፌስቡክ አግሳ ኮነ ወሮን ፌስቡክ ማኦም ማማሱም መስካይስ ሱሙ ፌስቡክ ማኦም አሱሉ እንደን ከኖቲፊኬሽን ማ አሱሙ እንደን ጋይስ ፕሮግራና ነው ደን አሱሙ ፕሌይ ስቶር አሱሉ ዳውንሎድ አይነሱን አሁን ለምሳሌ ቴሌግራም ዳውንሎድ አይነሱን ላይስ ኩክ አፕዴት አወል ቴሌግራም የበየ አፕዴት አወል የበየ አፕዴት አወንም ከበየ ፌስቡክ ከሱሙ ሞ እንተነው ካይስ ከሱሙ ያሱሉ ሞ እንተነው ካይስ ለማም ስክሪንም በተኮ ኤፊተካ ሀሰኩሉ ለዘገለከነ ሰኩለ ከወሮናራ ዜሮ ያ ነከምኮ ዜሮ ያ ሞሶኮ ጫን ተከመ ዘከምኮ